سلام እንኳን ወደ Catia V5 ቱቶሪያል ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል ስለ Catia ዩዘር ኢንተርፌስ ወይም የCatia V5 ገጽታ ምን እንደሚመስል እንመለከታለን። የመጀመሪያው ከላይ ያለው ፋይል ኔም ኤንድ ኤክስቴንሽን ኦፍ ከረንት ዶክመንት ይባላል። ይህም አሁን የምንሰራውን ፋይል ስም የሚያሳየን ነው። እሱ ስር ደግሞ የሚገኘው ሚኒ ኮማንድስ ይባላል። የተለያዩ ኮማንዶችን የያዘ ነው። ለምሳሌ start file edit view insert tools window help የሚሉ የተለያዩ ኮማንዶችን የያዘ ሚኒ ኮማንድስ ይባላል። በዚህ በስተግራ በኩል ደግሞ free scroll bar አለ። specification tree-ችን ወደ ላይ ኖርታችን እንድናንቀሳቀስ ይረዳናል። ሌላው እዚህ ጋር tree አለን። ይህ በአጠቃላይ ስፔሲፊኬሽን ትሪ ይባላል። የምንሰራውን ስራ እንዴት እንደተሰራ መረጃ የሚሰጠን ማለት ነው። እዚህ መሃል ላይ ዲፎልት ፕሌን አለ። ስኬቻችን ለመስራት የሚያገለግለን የተለያዩ ፕሌኖችን ይዛል። ኤክስ ዋይ ፕሌን፣ ዋይ ዚ ፕሌን፣ ዚ ኤክስ ፕሌን ሊሆን ይችላል። ስኬች ለመስራት የሚያገለግል ፕሌን ነው ማለት ነው። ይህ በአጠቃላይ ከዲፎልት ፕሌን ውጪ ያለው ኤሪያ ጂኦሜትሪ ኤሪያ ይባላል። በስተቀኝ በኩል ደግሞ እዚህ ጋር አይኮን ኦፍ ዘ አክቲቭ ወርክ ቤንች አለ። አሁን ፓርት ዲዛይን ወርክ ቤንች ነው አክቲቭ ወርክ ቤንቹ ያሳየናል ማለት ነው። እዚህ ጋር ኮምፓስ አለ። ሞዴል ስንሰራ ወደ የትኛው አቅጣጫ እየሰራ እንዳለ የሚጠቁመንና የሚያሳየን ነው። እዚህ በአጠቃላይ ቱልባር ሶፍ ስፔሲፊክ ቱ ዘ አክቲቭ ወርክ ቤንች አለ። አክቲቭ የሆኑ ወርክ ቤንች ቱልባር ቦታ የሚቀመጥበት ቦታ ነው። እዚህ ከስር ጂኦሜትሪ አክሲስ አለ። ይህም የኤክስ የዋይ የዚ አቅጣጫ ነው የሚያሳየን። እዚህ ከስር ስታንዳርድ ቱልባር አለ። ፍጥነት ላላቸውና ተደጋጋሚ ለሆኑ ስራዎች የሚያገለግሉ ቱልባሮችን ይዟል። እዚህ ስር ፕሮምፕት ዞን ይባላል። የሆነ አይከን ወይም የሆነ ኮማንድ ስመርጥ ምን ማድረግ እንዳለብን የሚያመለክተን ነው። ለምሳሌ ስኬች የሚለውን አይከን ስመርጥ እዚህ ጋር ምን ማድረግ እንዳለብኝ ይነግረኛል። ፓድ የሚሊዮን አይከን ስመርጥ ምን ማድረግ እንዳለብኝ እዚህ ጋር ይነግረናል ማለት ነው። ሌላው እዚህ ጋር ልክ እንደ አውቶካድ ኮማንድ መጻፊያ አለ። ለምሳሌ ስኬች የሚለውን እዚህ ጋር ከመንካት በኮማንድ ለማዘዝ ያገለግለናል ማለት ነው። ስለዚህ ለማዘዝ ሲ የሚለውን እነካና ሺፍት እና ሴሚኮለን አንድ ላይ በመያዝ በመቀጠልም ስኬች ቢይ ጽፍለት ኢንተር ስለው ስኬች አይከን አክቲቭ ይሆናል ማለት ነው። ወይም ያዝንላል በመቀጠልም ይፈልግነውን ፕሌን መምረጥ ነው ማለት ነው። በቀጣይ ቱቶሪያል ስለ Catia V5 ወርክቤንች እንመለከታለን። አመሰግናለሁ።